ሰላም እኔ ወንድማችሁ ከፋነኝ መልእክት ማስተላለፍላችሁ የመልእክት የሚመለከታችሁ በአጠቃላይ እንድትሰሙት እንደገና ደግሞ ሌሎችም ሰዎች ደግሞ ሼር እንድታደርጉት መልእክቴን ለሰዎች እንድታደርሱልኝ በጌታ ፍቅር በአክብሮት ሁላችሁንም ጠይቃችኋለሁ። ላስተላልፈው የተቀመጥኩበት ዋናው ሐሳቤ ስፔሻሊ በተለያየ ጊዜ የተለያየ ነገሮች በቤተ ክርስቲያን ውስጥ ተከስተዋል። እኔም ክርስቲያን ከሆንኩበት ጌታን ከተቀበልኩበት አመታቶች ጀምሮ የተለያዩ ክስተቶች በቤተ ክርስቲያን ውስጥ ይከሰታሉ። ያንን ክስተት ግን ሁሉ ጊዜ ፕሮቴስታንቶች የሚመልሱበት መንገድ ሰዎች የተከሰተውን ነገር የሚያዩ ሰዎች መጥፎ ክስተት ይሁን ጥሩ ክስተት ብዙ ከውጪ ሆነው የሚሰሙና የሚያዩ ሰዎች ታዘቡናል፣ እየታዘቡንም ኖረዋል፣ አሁንም እየታዘቡ ነው። ቤተ ክርስቲያን ውስጥ ሰዎች መድከም ይሁን መበርታት ይሁን ሰዎች ማግኘት ይሁን ማጣት ይሁን ሰዎች መኖር ይሁን መሞት እየሆነ እንደዚህ አይነት ሂደቶች ሁሉ ጊዜ በዘመናት መካከል እየሆኑ እዚያው ያለንበት ደረጃ ድረስ ደርሷል። እንደ አማኝ ግን የተጠራነው ጥሪ የሚፈጠሩ ክስተቶችን እንደ ሃይላይት አድርገን ሁሉ ጊዜ በማጮህና እንደገና ደግሞ ሌሎችን ሰዎች ደግሞ በሚረብሽና ከመረበሽም አልፎ ደግሞ ሌሎችን ሰዎች በሚጎዳ መልኩ የእግዚአብሔርን ቃል እያጣቀስን ሰዎችን ከእግዚአብሔር ቤት ማራቅና ሰዎችን በእግዚአብሔር ቃል መምታት የግል ተግባር ስራችን ሆኗል። እኔ ከማየው በዚህ አመቶች ውስጥ ሁሉ ማለት ነው። መጽሐፍ ቅዱስን ብዙ ሰዎች እንዴት እንደተማሩት አላውቅም። መጽሐፍ ቅዱስን ስንማር ግን መጽሐፍ ቅዱስ የሚያዘው ለራሳችን እንድንማር ነው እንጂ ሰዎችን እንድናስተምር አይደለም። ራሱ የተማረ ሰው ራሱ የቀና ሰው ራሱ ንጹህ የሆነ ሰው ራሱ ከአይኑ ጉድፉ የወጣለት ሰው ነው ወደ ሌሎች ሰዎች እጁን መጠቆም የሚችለው። ይሄ ማለት አንተራረም፣ አንዱ አንዱን አይገስጽ፣ አንዱ አንዱን አይምከር የሚል መጽሐፍ ቅዱሳዊ ያልሆነ አቋም የለኝም። ስትመክር ግን በጥላቻ ከመከርክ፣ ስትመክር ግን ለማዋረድ ከመከርክ፣ ስትጽፍ ሌላውን ለማዋረድ ሌላውን ለማኮሰስ የምታደርግ ከሆነ እነዚህ ሂደቶች ሁሉ በእግዚአብሔር ዘንድ ይሁን እግዚአብሔርን በሚያውቁ ሰዎች ዘንድ ተቀባይነት የለውም። እውነት ለመናገር ዛሬ እዚህ ቦታ ላይ ቁጭ ብዬ የምናገረው የሰዎችን ድክመት ለመናገር ሳይሆን የኔን ድክመትና የኔ ውድቀት የኔ ስህተት ብዬ ነው የሌሎችን ወስጄ የምናገረው። ሁልጊዜ የምትጸልይ ከሆነ ሌላ የሚጸልየውን ሰውዬ ለመጸለይ ሙከራ የሚያደርገውን በሚያሳጣ መልክ ከጸለይክ አንተ ግብዝ ነህ። ክርስትና በሂደት የምንሄድበትና ዕለት ዕለት የምንኖረው ኑሮ እንጂ ፍጽምና ላይ ደረሰ ህይወት አይደለም። ከጨረሳችሁ መቃወም ትችላላችሁ፣ ማዋረድ ትችላላችሁ፣ መጥላት ትችላላችሁ። እውነት መጽሐፍ ቅዱስ ያንን የሚያዝ ከሆነ ማለት የፍጽምና ምልክት ከሆነ ዛሬ በዚህ ቦታ የተቀመጥኩበት ዋና መልእክቴ ሰሞኑን ሶሻል ሚዲያን ያጨናነቀ እኔም ደግሞ እንደ ቅርብ ሰው እንደ ወዳጅ እንደ ወንድም ያስተላለፍኩት መልእክት አለ ስለ ወንድማችን ኤልያስ መልካ የአማኝ ቤተሰብ ልጅ ነው። ኤልያስ መልካን በብዙ ስለሱ ከሰማሁት ቤተክርስቲያን ውስጥ የነበረው ታሪክ አለው። እንደገና ደግሞ እዚህ ሴኩላር ዓለም ላይም ደግሞ የራሱ የሆነ ታሪክ ያለው ወንድም ነው። ከሁሉ በላይ ልቤን ያሳዝነው ሐዘኔታችንን ከመግለጽ አልፈን ሌሎች ቤተሰብ ሊጎዳ የሚችል የቅርብ ሰዎቹ ቢያዩት ሊጎዳ የሚችል እውነት በሚመስል መጽሐፍ ቅዱስን አስታከን የልጁን ቤተሰብና ደግሞ ወዳጆቹን ሁሉ የሚጎዳ ድርጊቶች በሶሻል ሚዲያ ላይ የተደረጉ ነው። ከዚህ ነገር እንድንታቀብ የኔ መልእክት ነው። ወደ ራስ ፎከስ ማድረግ አያችሁ። እንዲህ በምንጠቁምበት ጊዜ እነዚህ ሌሎች ጣቶች በአጠቃላይ ወደ እኔ ይመልሱት። ስለዚህ ራሳችንን እናጥራ፣ ራሳችንን እናጽዳ። ልብ በሉ ዮሴፍ ያደረገውን ነገር ዮሴፍ ማርያም አርግዛ ባገኛት ጊዜ ጸንሳ በተገኘች ጊዜ ያደረገው ነገር በጣም አስደናቂ ነገር ነው። እንደዚህ ተብሎ ተጽፏል። ጻድቅ ስለነበረ ሊገልጣት አልወደደም ይላል። አያችሁ። ሌላ ቦታ ደግሞ ምን ይላል? የእግዚአብሔር ነገር ክብር ነገርን መሰወር ይላል። አደባባይ ላይ አውጥተህ የምትናገርበት ጉዳይ ሌላውን የሚጎዳ ከሆነ የሚሰብር ከሆነ ከህይወት መንገድ የሚያወጣ ከሆነ
ጥንቃቄ እንድታደርጉ በዚሁ አጋጣሚ ማስተላለፍ ፈልጋለሁ። ሃይላይት አድርጋችሁ እንድትወስዱብኝ አልፈልግም። ኤልያስ መልካ ሲሰራቸው የነበሩ ዘፈኖች ትክክል ናቸው የሚል ቃል ኦር ደግሞ አቋምም የለኝም። ኤልያስ መልካ ቤተክርስቲያን ውስጥ ያሉ ሙዚቀኞችን እኔ ወዳለሁበት ቦታ አትምጡ፣ እዛው ቦታ ስሩ፣ እዛው ቤተክርስቲያንን አገልግሉ እያለ የሚመክር ሰው እንደሆነ ከብዙ ሙዚቀኞች ሰምቻለሁ። ደግሞም ይህንን ደግሞ እነ በረከት ተስፋዬ እነ ብሩክ ምናሴ በጣም የሚገራርሙ ሙዚቀኞች ስለሱ ቤተክርስቲያን ውስጥ ያሉ ልጆች የጻፉትን ነገር አያለሁ። ሁሉ ነገር ባላንስ ይሁን። እሱ ቢጠየቅ ስለነበረበት ሁኔታ የሚናገረው የራሱ ነገር ይኖረዋል። እኛ በምንጀጅ በምናደርገው በምናገረው ስለማይሆን ማለት ነው። ስለዚህ የሚመጡ ሰዎችን በር ባንዘጋባቸው፣ የክርስትና እምነት ሆረር መስሎ እንዲታያቸው ባናደርግ፣ ውጭ ያሉ ሰዎችንም ነገ መጥተው ቤት ውስጥ እንዲቀላቀሉ ያንን በሮችን ባንዘጋ ደስተኛ ነኝ። ጥላቻችሁን አስወግዱ። የመረረ ጥላቻችሁን ፕሮቴስታንት እምነቶች ስፔሻሊ አስወግዱ። ጥላቻና ይሄ ቅዱስ መጽሐፍ አብሮ አይሄድም። ጥላቻና ኢየሱስ አብሮ አይሄድም። ስለዚህ በምትፈርዱበት ፍርድ ውስጥ እንደምትወድቁ እናንተም ደግሞ በሌላ አቅጣጫ ላይ የራሳቸውን ድክመት እንዳላችሁ እንድትረዱ ይሄን ያስተላልፋለሁ። ኤልያስ መልካን ደግፎ ነው ዘፈን ደግፎ ነው እንዳትሉኝ፣ ከዚህ ውጪ የሆነ አቋም ነው ያለኝ። ስለ ዘፈንም አላወራውም። ስለ ወንድሜ ህልፈት ተሰምቶኛል። የምትጽፉትን ነገር ጥንቃቄ አድርጉ። እግዚአብሔር አምላክ ማስተዋልን ይስጠን። ወንድማችሁ ኬፋ ነኝ። ሻሎም